ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ ዛሬ ደግሞ በአዲስ ስራ ተገናኝተናል የዛሬ ቪዲዮአችን የሚሆነው ምስር በእንጉዳይ ስጋን የሚያስነቅ አርገን እንሰራለን ሙሉ ስራውን እንግዲህ እንድትከታተሉኝ በአክብሮት ጋብዛለሁ አመሰግናለሁ ስራዬን ስጀምር እዚህ ጋር ዘይት አድርጌያለሁ እንዲሁም ቀይ ሽንኩርት አንድ ተለቅ ያለ ከግማሽ የተጠቀምኩት ጨው ጨምሬ ይሄንን በደንብ ጠብሼው እመለሳለሁ በርበሬ የምፈልገውን አህል እጨምራለሁ እኔ ትንሽ ዘይት እጨምራለሁ የተጠቀምኩት ዘይት የኦሊቭ ኦይል ነው ማንኛውም አይነት ዘይት መጠቀም ትችላላችሁ ቅቤ ስለማልጠቀም እኔ ትንሽ ዘይቱን በዛ አርጌዋለሁ እንደ ፍላጎታችሁ ዘይት በርበሬ ጨው እንደ ፍላጎታችሁ ብትጠቀሙ ትንሽ ውሃ ጠብ አረጋለሁ ውሃ ጠብ ያረኩኝ አበስለዋለሁ አሁን አንድ የሻይ ማንኪያ ከግማሽ ነጭ ሽንኩርትና ዝንጅብል እዚህ ጋር ቅቤ ነው የሚመስለው ተዘጋጅቶ ስለተቀመጠ ነው ከዛ ይሄንንም በደንብ አርጌ እጠብሰዋለሁ አሁን በደንብ ተቆላልቷል እንደምፈልገው እዚህ ጋር ከተፈ ያዘጋጀውት አንድ ቲማቲም አለ እሱን እጨምራለሁ በዚህ አጋጣሚ እቤታችሁ ባለው ነገር ነው መጠቀም ያለባችሁ ግዴታ እኔ ስለሰራውኝ እኔ በሰራውት ነገር መሆን የለበትም አንዳንዶቻችን ሊኖረን ይችላል ቤት ውስጥ ላይኖረን ይችላል ካለ ቲማቲም መስራት ይቻላል እንዲሁም ደግሞ የጣሳውን ቲማቲምን በመጠቀም መስራት ይቻላል ለማለት ወዳለሁ ዛሬ የምጠቀመው ምስር ተከክቶ ግን ድፍኑን ነው ይሄንን የምጠቀመው አንድ ኩባያ ያልሞላ 1/3 ኩባያ ነው ይሄንን በደንብ አርጌ ነጩ እስከሚወጣ ስታርቹ እስከሚወጣ አጥቤ ወደ ጎና አስቀምጬዋለሁ አሁን ቁሌታችን ላይ የምንፈልገውን ቅመም እንጨምራለን እዚህ ጋር የምጠቀመው ቁንዶ በርበሬ እንዲሁም ትንሽ ኮሮሪማ ጨምረና ይሄንን እጠብሰዋለሁ በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ካላችሁ እንኳን ደህና መጣችሁ ስራዬናታችሁ ከወደዳችሁት ላይክ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ በኮሜንት በላይክ ለምታበረታቱኝ ቪዲዮን ሼር ያያረጋችሁ እጅግ በጣም አመሰግናለሁ እግዚአብሔር ያክብረልኝ አሁንም አብሮነታችሁ አይለይ ትንሽ ውሃ ጠባረጌበት እንዳያችሁት እንደዚህ እየተቆላላ ነው አሁን መሽሩሙን ማዘጋጀት እንጀምራለን የምጠቀመው መሽሩም ይሄኛው ነጩን መሽሩም ነው ማንኛውም አይነት መሽሩም ይሆናል ለአራት ነው የምቆርጠው ይሄንን በዚህ መልኩ ከዛ ትንሽ አንድ የሻይ ማንኪያ የሚሆን ዘይት ጨምራለሁ ከዛ መሽሩሙን እጨምርና መሽሩሙን በደንብ አርጌ እጠብሰዋለሁ እዚህ ላይ ጣዕሙ ቆንጆ እንዲያረጋልን ጋርሊክ ፓውደር ፍሬሹንም መጠቀም ይቻላል ይሄኛው ከሌለ እንዲሁም ትንሽ ኮሮሪማ ጨምረና ጨው ትንሽ በተናረገበታለሁ ይሄንን እጠብሰዋለሁ ሮዝመሪ ፍሬሹን ጨምርበታለሁ ፍሬሹ ከሌለ ደግሞ እንትን መጠቀም ይቻላል ዱቄቱንም አሁን መሽሩሙ ቆንጆ ሆኖ በዚህ መልክ ደርሶልኛል ወደ ጎና አወጣና ወደ ቁሌት ውስጥ የምንጨምርበት ሰዓት ነው ይኸው እንዳያችሁት እንደዚህ ቆንጆ ሆኖ ተጠብሶልናል ሮዝመሪ ቅጠሉን አውጥቻለሁ ውስጥ ገብቶ በጥስጥስ እንዳይለብን ከዛ ይሄንን እንግዲህ ጠብስ አረጋዋለሁ በጣም ሽታው ለነግራችሁ አልችልም እንደገና ደግሞ በጣም ነው የሚጣፍጠው ምናልባት በዚህ መልክ ካልሞከራችሁት
ብትሞክሩት ትወዱታላችሁ አንዳንዴም ለመቀየር ከስጋ ቀየር ለማድረግ ስንል በእንደዚህ መልኩ ብንጠቀም በጣም ቆንጆ ነው ከዛ አሁን በደንብ ነው የጠበስኩት ኦልሞስት ወደ 6 ደቂቃ የሚሆን ጠብሼዋለሁኝ ውሃ አልጨመርኩበትም በራሱ ከዛ አጥቤ ያዘጋጀሁትን ምስር እጨምራለሁ ከዛ ይሄንንም ውሃ ሳልጨምር በደንብ አርጌ አብሬ እጠብሰዋለሁ ተመልካቾቼ ያው እንዳያችሁት በደንብ አርጌ ጠብሼዋለሁኝ በጣም ቆንጆ ነው ከዛ አሁን ውሃ መከለስበት ሰዓት ደርሷል ውሃ መፈልገውና አህል ጨምራለሁ ፈልቶ የተዘጋጀው ውሃ አለኝ እሱን የተጠቀምኩት በጣም አላቀጥነውም ወፈር ያለ እንዲሆን ነው አርጌ የምሰራው አሁን ትንሽ መከለሻ እጨምራለሁኝ ከማውጣቴ ከ5 ደቂቃ በፊት በዚህ መልኩ እንግዲህ ምግባችን ደርሶልናል እንዳያችሁት በጣም ነው የሚያምረው በጣም ነው ሽታውም ልዩ ነው እንዲሁም ደግሞ ጤናማ የሆነ አሰራር ነው ምስሩ ቶሎ እንዳይበስልብኝ እኔ ካሜራው ላይ አልገባልኝም ይመስለኛል ትንሽ ጨው ጨምሬበታለሁ አብሮ በደንብ ቀስ ብሎ እንዲበስል አሁን በቅቶታል እንግዲህ ይሄንን ይመስላል ወፈር አድርጌ ሰርቻለሁኝ የዛሬ ምስር በእንጉዳያችን ይሄንን ይመስላል ብዙ ዩቲዩበር እህቶችም ሰርተውታል ዛሬ ደግሞ በኔ ቤት ይሄንን ይመስላል አሰራሩ ተወዱታላችሁ ብዬ ተስፋ አደርጋለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ ይሄንን ቪዲዮ እንዲሁም ጠቃሚ ነው ብላችሁ ካሰባችሁ ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው አዲሶች ሰብስክራይብ ማድረጋችሁን አትርሱ ለዛሬ ያለኝ ይሄ ነበር በሌላ ቪዲዮ እስከምንገናኝ ሰላም ሁሉ ተመኘው መልካም ቀን